አንተስ? አንተ ማል ያለው? አንተስ ምን አረካል? አንከራተትኳት። አንከራተትኳት። በቃ ካለዚህ ስራ የለውም ማንከራተት መግደል። ምንላትም? ዘመድ የላት። ሰው የላት። ጓደኛ የላት። እሺ። ሁለት ልጆች ብቻ ናቸው። ማንከራተት ብቻ ነው ስራ? አዎ። ወንዱ ነው ልገለው ነው። ስለዚህ አንተ አንከራታች ነው? አዎ። ወንድ ልጅ ወል ልገል ትፈልጋለህ? ልገለው። ልትገል ትፈልጋለህ? ኦኬ። ገመችው። አሃ። ያንሳለችው። ያንሳለችው። ወከተፈታችኝ አለቀን። ስለዚህ የሷን ቃል ወስደህ ስማ ስማ የሷን ቃል ወስደህ ልትገለው ልጇን። ያንሳ ስላለች ልጆቻችሁ ደንሱ። ያው ስሙኝ ልጆቻችሁን ዝም ብላችሁ ከንቱ ነገር አትናገሩ። አንዳንድ ሰው የእንግዴ ልጅ ይላል ልጁን። እንደው ምነው አንተን ከመወልድ እንደው እንግዴ ልጁን ባሳደግ ይላሉ። እንደው በደፋ ይላሉ። እንደው አንተ እንደው ምን አይነት ድንጋይ ነህ ይላሉ። የተናገርከው ኔጌቲቭ ወርድ ይዞ መንፈሱ አመሰግናለሁ ብሎ እንደተናገርከው ያረግልሃል ልጅህን። አትናገሩ። መቀጣት እንደዚህ አይደለም ልጆችን። ልጆች መቀጣት ያለባቸው በንግግር አይደለም። ተመልከቱ። ያንሳ ይድፋ አለች። አሁን ልደፋው ነው አለ መንፈሱ ነው። ቢሞት ምን ጨነቀህ? ቢሞት ምን ጨነቀህ? አለ አያቸው። ኦኬ። እሱ ዛሬ አንተ ራስህ ትገደላለህ። ልጇን ገላለሁ የምትለው ወደዚህ ወደዚህ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በእግዚአብሔር እሳት አሁን ልቀቅ። ወደዚህ ወደዚህ፣ ስማ፣ በናዝሬቱ ጌታ በኢየሱስ ስም ልቀቅና ሄድ በኢየሱስ ታካቺ ራቦብሌ ፍራያማ ሃሌሉያ ቢሳካ መልልታ ባዮነ መልልታ አይቻው ወንጌታ ተለይ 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 ሽለቆ አንቺ እቴ ልጅሽን ለመግደል የሚፈልግ መንፈስ አለ። ልጅሽ አይሞትም። አንቺ አለዚህ ይዤው አልመጣሁም። ፎቶ አለሽ? ፎቶ ስልኬ ላይ አለ። ኦኬ። ማን ጋር መጣሽ አንቺ? ለብቻሽ? ጓደኛዬ ጋር ነው። ጓደኛዋ ስልኳን ይዘሽ ነይ ቶሎ በይ። ኦኬ። ይሄንን ይሄችን ስንት አመቱ ነው? የሶስት አመት ልጅ ነው። እንዴት መጣሽ? እስቲ እንዳለ በቻሪ በቃ ግቢ ውስጥ በጣም በሱ ነገር ያስመርሩኛል። ተከራይቼ ነው የምኖረው እኮ። እንዴት ነው መጣሽው? ምንቱ በቻርጀር ጀርባው እንዳለ ስጋው ተነሳ። በቻርጀር ገመድ ጀርባው እንዳለ ተነሳ። አያችሁ አይደለም? መንፈሱ እሷ ላይ ተቀምጦ የሶስት አመት ልጅ። አሁን ልጆች ዩኒቨርሲቲ ገብተዋል እንዴ? ልጆች ምንም አያውቁም። እያሳወቅን ነው የምናሳግድጋቸው። ይህንን ህሊና ጤነኛ የሆነ ሰው ወር ደግሞ ከተጽዕኖ ውጭ የሆነ ሰው ማሰብ ይችላል። እቺ ግን ታስራለች። እሷ አይደለችም። ይቆጫታል አሁን ግን ማድረግ እየፈለግሽ ነው እንደዛ መተልተልም? ካለቀ ካየሁት በኋላ በቃ ራሴን አጠፋለሁ። ዛሬ እጅ ጌታ ካልተናገረኝ ለሷ እያልኳት ነበር። ወጥቼ ራሴን አጠፋለሁ። እስቲ ነይ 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 እቴ፣ ዛሬ ጌታ ካልተናገራት? አዎ እኔ ነኝ ነይ እንሄዳለን ያልኳት። ዛሬ ታተናገረኝ ጌታ ራሴን አጠፋለሁ አለች። ራሴን አጠፋለሁ አለች። ጌታ መናገር ብቻ አይደለም ዛሬ ጌታ ቀንበርሽን ሁሉ ነው የሰበረው። አሜን አሜን አሜን። አቤት የሶስት አመት ልጅ የሚሳም ነው በቻርጀር ገመድ ስጋው እስከሚገነጠል ድረስ። ስጋው ከላዩ ላይ ተቦጭ እንዳለ ቀይ ነው። የተቦጭ ቆይዷል። አያችሁ? ይሄን ማን ያረገው? ሰይጣን ነው። ነይ ወደዚህ ጠጋ በይ። አባቶ ወይ በኢየሱስ ክርስቶስ ይፈወስ። አሜን። የጌታ መንፈስ እዛ አለ። አንቺ ግን መቀባት አለብሽ። አሜን። ያዛት። ኢየሱስ ይባረክ። መቀባት አለብሽ ነይ አንቺ። ታንክ ዩ ጂሰስ። ያዛት። አሜን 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 አሜን። ኢራባሃንተ ኢሩ ኢባባሃንቶ ጂባሃ ኢየሱስ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።